1960ዎቹ መጀመሪያ ከቤተ መንግስት በታች በሚገኘው ፊትበር ሰፈር በልጆቹ ጫጫታ መሃል ያንድ ወጣት ተስረቅራቂ ድምጽ ዘውትር ይሰማል። ጓደኞቹ በስሜት ተውጠው አዳምጣሉ። ወጣቱ በሙዚቃ ፍቅር የነደደ ነው። ዘውትር ደማይ ደማይ ያለ በስሜት ያንጎራጉራል። ሙሉ የፊትበር ሰፈር አድባርም አጨብጭባ ተቀበለችው። ያሁኑን ባለ ብዙ ገጽ ከያኔ ውሃ የሌለው አገዳመንጠጥ ስጠራሽ ሳፈቅርሽ ምንድነው ያንቺ መሸሽ ለኔ ፊትሽን ካዞርሽ ኋላ እንዳይቆጭሽ መውደድ እናትሽ በወለዱሽ አይናማይቷ አልቅስሾችዬ አይናማይቷ ልብሽ ዳኛ ሆነ አይናማይቷ ምን አደርገው መውደድ አይናማይቷ በኔ ካመዘነ አይናማይቷ ለያዘኝ በሽታ አይናማይቷ ለታመም ትልበቱ አይናማይቷ ፈውስ የሌላማይሆን አይናማይቷ ያለ አይናማይቶ እንዴት ልሆነው ምን ላድርግልሽ አይናማዬ ገደለኝ ፍፍ ድምጻዊ ግርማ ነጋሽንና ሌሎችን ድምጻውያንን ያፈራችሁ ፊትበር ቀጣዩን ባለ ተራ ጸጋይ ዘርፉን በዚህ አጋጣሚ ከፍ ወዳለ ደረጃ አሽጋግረችው። ትግነስ ካመታዊ በዓሉ ሲከበር ወቅቱ የነበሩት ፈንቲባ መድረክ ላይ የብዙዬን ቀሚስና ሻሽ ተደርጎልኝ ለብሼ ልክ የሴት አልባሳት ለብሼ ለብሼ የሷን ዘፈን እንደገና ይበስተለውን ገና እንደወጣ ገና ትኩስ ነበር። ሰላም ካ አርካፎኒያ ኢሚቴት የሚለው ሰላም ካ ያገኔ ሰላም ካ ሰላም ካ ያገኔ ሰላም ካ አርካፎኒያ ኢሚቴት ሰላም ካ dubin tami man dubin muchayo magala ije ko kabe gurra ko kabe narasa gandan agae tisinan jennani itanti saya dena gamnani salamaka ya ganne salamaka salamaka ya ganne salamaka harkapune yade ko salamaka za bohala ye ተገመስክ የጣቢያው ዋና ሐላፊ አቶ ንጉሴ ይባሉ ነበሩ። እሳቸውም በግል አናገሯቸው እና እንደው በተቻለ መጠን ይሄ ልጅ መማር ይፈልጋል ወይንስ በዚህ በልጁ በድምጻዊነቱ መቀጠል ይፈልጋል ብለው እኔ አቶ ንጉሴ እንዲያማክሩ ተደርጎ አይ እኔ አሁን መማር አልፈልግም ከተቻለ በቀጣይ ደስ ይለኛል። ቀዳሜ ነው ይሄ ሆነው ባሉ ሰኞ ማዘጋጃ ቤት በቃ እንድጀምር ተደረገ። ማሽ ማለት ነው 19 በ1964 ዓመተ ምህረት የኔ ነሽ አንቺ የኔ ነሽ ለምጣለ ከተልሽ መጀመሪያ መድረክ ላይ የተጫወትከው ሙዚቃ ምን ነበር? አጥንቴን ቁጠሪ የሚል ዘፈን ነው። የግጥምና ዜማ አዲስ ነው? አዲስ ነው። እና አስተውሰዋለሁ፣ በደንብ አስተውሰዋለሁ። ትንሽ አስተውሰው ይደል? አሞይ ስንፈራፈር ምቺ መታች ቢሎኝ ላይሽ መጥቻለሁ ሽታይለኩን አሞይ ስንፈራፈር
መቺ መታት ቢሎኝ ላይሽ መጥቻለሁ በሽታ የለቆኝ ባንቺ የተነሳ ኧረ መሞቴ ነው ስቃዬ ቢታይሽ አጥንቴን ቁጥሪ አሞኝ ስንፈራፈር ምቺ መታት። በ1964 ዓመተ ምህረት ባህልና ቲያትር አዳራሽ ከገባ በኋላ ጸጋዬ በመድረክ ላይ ግዘፍ መንሳት ጀመረ። ተመልካቹም ሸሚዝ የሚያስወልቅ አድናቆት በፍቅር ሰጠው። ኧረ መሞቴ ነው። እንደሰማሁት ከተለያዩ ባንዶች ጋር የመስራት አጋጣሚ ነበር። እንዲሁም ባንዶች በጣም ያንተን ድምጽ ከመፈልጋቸው የተነሳ ከኔ ጋር ስራ ያሉ የሰራቸው ስራዎችም እንዳሉ ሰምቻለሁ። አዎ። የትኞቹ ስራዎች ናቸው? ከነማን ባንድስ ጋር ነው የሰራው? ለምሳሌ ዳውንታውን የሚባል ነበር፣ ወደ ታች ወደ ሳሪስ፣ ዛምቤዚክ፣ ማራቶን ምናምን የሚባሉ ናይት ክለቦች ነበሩ። እና እኔ አስተውሳለሁ ኤፍኤም ዛምቤዚክ ሲሰራ እኔ ማራቶን ሰራ ነበር። እና በጣም በከፍተኛ ደረጃ የሞቀ ናይት ክለቦች ነበሩ። እና ከዛ መቅደላ የሚሉት ሆቴል ይሻማል፣ አንደኛው ይሻማል፣ እዚህ ይሻላል፣ እዚህ ነበረ። እና ከእንትን ሆቴል ማነው ዲአፍሪክ ሜክሲኮ፣ እዛ ደግሞ አጋጣሚ ሆኖ አሁን ግርማ ወልደ ሚካኤል ሳክስፎኒስት ታውቀዋለህ፣ ቆምላቸው በብረስላሴ ትሮምፔት ነበረ፣ እነ ፒተር አስቴራውቀ፣ አሊቢራ አብረን ከነሱ ጋር የሰራሁበት አጋጣሚ ነበር። የጥላሁን ገሰሰን ዘፈኖች በተለያየ ጊዜ ትጫወታቸው ነበር። እንዲሁም አንዱ ሙዚቃ ከኛ ጋር አለ፣ ተቀርጿል። በብላክ ኤንድ ዋይት በጥቁርና ነጭ ምስል ተቀርጾ የሚገኝ አንድ ሙዚቃ አለ። እንዴት ነው ለጥላሁን የተለየ ስሜት አለ? አዎ፣ ሲበዛ በጣም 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 ማደንቀው ድምፃዊ ነው። እግዚአብሔር ነፍሱን ገነት ያኖርልን። እና እንዴት ነው እሱ ባይኖር ኖሮ እኔም እንደዚሁ ድምፃዊ ይሆን ነበር? ወይንም ይህን እንጀራ በላለው ብዬ አላስብም ነበር፣ ወይ ወደ ሌላ ሙያ ውስጥ ገባ ነበር። እና የእሱ ችሎታና ታለንት ነው እኔን የሳቢ እና ወደ እሱ የገባሁት። እስኪ በቪዲዮ የተቀረጸውን የጥላሁን ዘፈን አስታውሰን። ይገርማል ስትሄድ ስከተላት በቆል ያየች ያየችኝ አማላችን ብልክ ጭቅዳ ቢያለችኝ። ከሁሉ ይበልጥ የምትወደው የትኛው ነው?
እንግርግሮን ብዙም ግዜ ራሴ ያው የራሴ ዘፈኖች እንዲሁም ደሞ ከሌሎች ዘፋኞች አንዳንድ ዘፈኖችንም ሞክራለሁ ከሌሎች ዘፋኞች የማንን ለምሳሌ የጥላሁን የስም ዘፈን ሞክራለሁ ተባባሪ ፕሮፌሰር ተስፋዬ ገሰሰ ኢትዮጵያ ቴሌቪዥን ይሰራ ያለ አንዴ ቃለ መጠይቅ አድርጎልኝ ነበር መቼ ነበር ጊዜው ሰባውስ መሰለኝ የዘመን መለወጫ ኢቭ ነበር እሱ ምክንያት በማረግ አዎ እና ላይቭ ይተላለፍ ነበር ቀጥታ ከማዘጋጃ ቤት አጠገብ ክራር ሲመታል የነበረው ሰው ማለት አበበ ወልዴ ይባላል እሱ ከኦርኬስትራ ኢትዮጵያ ጋር ወደ ቲያትርና ባህል አዳራሽ የመጣ የሙዚቃ አሰልጣኝ ወቀይ ዘልፉ ድምጻይ አበበ ወልዴ ክራር ጸጋይ መሳሪያ መጫወት ይችላል የሙዚቃ መሳሪያ አልችልም አትችልም አዎ እንዴ ያጎራጎርክ ሞክራለሁ ነፋንቱ ማንዶ የሚጫወቱበት አንዴት ደሽ ነበር ሚል ኦል ዲስኮየት ያለ የሙዚቃ ቪዲዮ አለ እዛ ላይ ጮኛውን ሰራለ አው አስተውቂኛ ምናምን ይል ማለት ነበር የማስራ ነው እሱ ሙዚቃ እሱ ያተፈረመው ነው እዚህ ማውን ግጥሙ ና ሻይ ቡና በይ አስተውቂኛ ምናምን ሲ ሄጄ ወጥቼ የምትዋወቀው እኔ ነኝ ብዙ ሰው ግን በደንብም ካሜራውን እንትን ስለማይል ወይንም አፍሮም ስለነበር ቋያውት እና ይገርመኛል ነበር ሳይ ሻይ ቡና በይ ፈኑ በጣም ይወደዳል በጣም ግን እኔ ማስተውሰው ወደ ፈረንሳይ ለጋዚዮን በላይ አንድ ፊውዳል ለድሮ እንትን ናቸው እሳቸው ጋር ይሄ ሰርግ ባንድ ተጠርተን ስንሰራ ፋንቱ እና ልጅቷ ያው እኔም እንግዲህ ጮኛ እንደመሆኑ እዛ ሲዘፍኑት ሰርጉን የደገዙት እንዴት ሻይ ቡና እኔ በደገዝኩት አስወጥቷቸው እና ከዛ ማስያጃ ኦርኬስትራ እንዳለ መውጣታችንን አስታውሳለሁ ፍሪዳው ተጥሎ ዘመር ተሰብስቦ እንደ ጥንቱ ልማ ቢባለው ጋሽቦ ቢባለው ጋሽቦ ገና ከመጀመሪያው ትልቅ የህዝብ ፍቅር ማግኘት የቻለው ጸጋዬ በ1972 ዓመተ ምህረት በዋሊያስ ባንድ የታተመውን አይናማይቱና በ1976 በሮሃ ባንድ የተሰራውን ወድጃታለው የተሰኙ የሙዚቃ አልበሞችን ለህዝብ አደረሰም። ነገር ግን አልበሞቹ በአጋጣሚዎች በወጉ ህዝብ ጋር ሳይደርሱ ቀሩ። ሱዘፈን ከጋሽ ጥላሁን ጋር ወጣ። በሎ በሎ የሚለው የጋሽ ጥላሁን 72 ላይ ወጣ ተሸፈረብኝ። ከዛ በኋላ በቃ ስሜቴ ጥሩ አልሆነም። በዛ ሂደት ላይ እያለሁ ነው በካራት አመት በኋላ 76 ይመስለኛል 76 77 በሮሃ ባንድ ወድጃታለሁ የሚል አልበም ወድጃታለሁ ሸትፈለው ወይንም የጥጥምታ በባ ማክሰኞ ቀን ነው አብሮጣ እሱ በአሊታንጎ ነው የኔ ደግሞ በመርካቶ ዋሊያ ሙዚቃ ቤት ሁሉ ውስጥ ገብተው ተጣልተው ተጋይተው በቃ
ዛን ጊዜ ዩኒክ ድምጽ ነው ይዞ የመጣው ለየት ያለ በቃ ትልቅ ተቀባይነት ያገኘበት ነው ነዋይ ወጥዋ የኔን ያተመው ደግሞ ዋሊያ ሙዚቃ ቤት የጸጋይ ይበልጣል በሚል ነው በፉክክር ያው የሙዚቃ አልበሞቹ በታስበው ልክ በህዝብ አለመደመጣቸውና በጎሮሮው ላይ ባጋጠመው የጤና ችግር ምክንያት ከመወዳት ሙዚቃ ጋር ተቋረፈ። ወደ ሌላ የጥበብ ክፍል ማጋደለ ወደ ትወነው ዓለም ተዛው ድምጻው ይያለው ጤና ያጣ ፍቅር የሚባለው ሙዚቃይ ድራማ መጣ። ማሽ ማለት ነው 83 መጨረሻ ላይ እና ለ84 መግቢያ ክረምትን አጠናን። 84 ዘምሎጫ ሙዚቃ ነው የሚከፈተው የትም ቲያትር ቤት አይደል? ግን ማዘጋጃ ቤት ጤና ያጣ ፍቅር ነው የተከፈተው። እሺ። እና ሰው በየለቱ ሲያየው በቃ በጣም ተወደደ። በጣም ወፊ ዘምሪ ነፍቷስተነሱ ብለሽ አብስሪ እባክሽ ወፊት ንቂና አንቂን ምን ህይወት አለን ምን ፍቅር አለን ጨለማዊ ወፊ ዘምሪ ነክቷት ነሱ ብለሽ አብስሪ እባክሽ ወፊት ንቂና አንቂን ፍቅር በእኛ ላይ እስኪ ዝሪብን። ብዙ አመት ተሰራህና እዛ በኋላ ከሙዚቃው ደግሞ ወደ ቲያትሩ መጣ። ምን ያህል ቲያትሮችን በባልና ቲያትር አድራሽ ሰርተሃል ማለት ይቻላል? ቲያትሮች እንግዲህ ከአጃቢ ተዋናይ ውጪ ያው ሜን ካራክተር ሙሉ ጊዜ ተውኔቶችን የሰራኋቸው እንደ የዲያብሎስ ደቀ መዝሙር ፍለጋ ቀስተ ደመና አንድ ቃል እንደገና እቴጌ ጣይቱ የሚባሉ ቲያትሮችን ከማስተዋወሳቸው ሰርቻለሁ። ንጉስ ኡምቤርቶ የሀገሩ የኢታሊያ ክብር በጉልበት ያስመልሳል። በጉልበት ቶሪነት ያረጋል። ቶሪነት ኮንት ፔትሮ አንቶሎኒን ወክለን እንሰራው። እንግዲህ ያው ያን ካስት ያን ግጽ ባሪ ስትወስድ ትንሽ አክሰንቱን ያው ይሄ ከነጮች ወደ አማርኛ ሲለምዱ የሚሉበት አይነት አክሰንት አለና እሱን ለመልመድ ትንሽ የሚያስቸግር ነገር ይመስለኛልና እሱን ነገር ለመለማመድ ምን ያህል ቻሌንጅ ነበረው? ምን ያህል አድካሚ ነበር? ያው ከላይ ቀድም የነገርኩ ነገር አለ። ከሙዚቃው በኋላ ወደ ቲያትሩ ውስጥ ገብቻለሁ። በፍቅር ስለገባው ምንም የከበደኝና ያስጨነቀኝ ወቅት አልነበረም። በቀላሉ ነው አክሰንቶቹንም ያጠነዋቸው። በቀላሉ ነው ካራክተር ውስጥ የገባሁት። ራስ መኮንን ከኛ የተለየ ምን ነገር ይገለጥላችኋል ብለህ ነው
የእስራኤልም አስተባበል ህብር ምን መሰላት ለማን ባለፈ ጊዜ የራስ መኮንን ሂታሪ ያደረገበኝ ጊዜ አንዴ አፈወርቅ ገብረ ኢየሱስ የተባለ ተማሪ ጠርቅ ባለጋ ውቻሌውን አነሳስጋሰባት ለኢትዮጵያ ጉዳት አለሉ ለራስ መኮንን ነበሩ አይደለም ተገቻይ ራስ መኮንን ቲያትሩም አለ ሙዚቃውም አለ ከዛው ውጭ እስኪ ምን ያህል የቴሌቪዥን ድራማዎች የሬዲዮ ድራማዎች እንዲሁም ደግሞ ምን ያህል ፊልሞችን ሰርተሃል? ቴሌቪዥን ድራማዎች እንግዲህ ይሄ አጫጭር የእለት የእለት ማለት ያንድ ቀን እይታ የሆኑትን ብዙም አላስታውሳቸውም። ለምሳሌ የጨቅላው ጣሪ የሚል ከናለልኝ ጋር ይሰራዋቸው አሉ ብዙ አሉ ነበሩ። ከተከታታዮቹ ትዕግስት የሚል የፖሊስ መርማሪ ክፍል ኃላፊ ሆኜ የተጫወትኩት ቴሌቪዥን ላይ የተላለፈ ማለት ተከታታይ የማለፊያ ጉዞ የሚል እሱ ደግሞ ወደ ምናልባት ወደ 1-4 ወር የሄደ ነው። ሰላይ የምን ሰላይ ነው የምታወራው? ቆይ ቋጥስ ጎ አንዳንድ ፊልሞች ልንገር የጀመርኩት አላደንኩሽም በሚል የመጀመሪያ ክፍያውም ራሱ ያስቀኛል በሱ ነው የጀመርኩት። እሺ እና 400 ብር ነው የተከተለ ፊልም ላይ እና በእርግጥ እንደ መጀመሪያ ለኔ ምናልባት ራሴን እንደው ልፈትነው ሊዮ ፊልም ላይ በሚል የሰራሁት ነው። የሚያስቆጨኝ ነገር አይደለም። ልክ ነው። በተረፈ ግን ለሰርፕራይዝ እሽታው ዱካ ጎቤድራ አትሌቱ ምናምን የሚባሉ በርከት ያሉ እንግዲህ ያላስተውሳቸው ምንኛ ላይ ሳይቻ ግማሹን ከሚቀጥለው ወር አላልከኝ ነበር እንዴ? መቼ ነው አላልኩሽ? ስለዚህ የመጀመሪያ ስራሽ የሱን ደሞዝ መቀነስ። አባባይ ሙት ደግሜ አይኑን አለዩ። ኧረ ተይ እንደዛ አይባልም። አባባይ ሙት ካልኩኝ ደግሞ በቃ በቃ። እና እሺ ምንድነው የሉ ደስታሽ? ዛሬ ደግሞ ደስ ብሎሻል። ምን ተገኘ? ምን ይገኛል? ያው ይኸው ምን ያው አለ ደግሞ አለው። ያው ምን አገኘሁት? ማንን? ትላንት ያልኩልህ ብዙ አመት ነው በስራ ዘመን ያሳለፍከውና በስራ ዘመን ባሳለፍክበት እድሜ ከሰራሃቸው ተውኔቶችና ከሰራሃቸው ሙዚቃዎች የምትኮራበት ስራዎች የትኞቹ ናቸው? ከሰራኋቸው በጣም የምኮራበት ጤና የጠፍቅ ነው። ስካይ ድራማው በጣም እኔን ለህዝብ እይታ ያበቃኝ ነው። ዳኛ ያጠፍቅ እንዴት ይክ እንዴት ይክ ጤና ያጠፍቅ እስኪ በስራ ዘመንህ እንግዲህ ብዙ ጊዜ ነበር የተለያዩ ገጠመኞች አይጠፉም መቼም ከጓደኞች ጋር ምናልባትም ክፍለ ሀገር ስቴዲዮን አንድም ከሀገር ውጭ ስራ ዞር ስል ባስ ፊርማታ ይባላል እዛ ሊሴ ጋር እዛ እንግዲህ ጎዳና የሚያጥሩ ልጆች መሰሉኝ ተኝተዋል። ሰላም ማለት ልቤ ፈራና ትንሽ አንድ ሶስት ነው እርምጃ እንዲሄድ ላደቆ ነው ለቀረ እሱ ሄዷል። ኦኬ ገፍተው ወደ ታጫው ሄዷል። እሱ አምባሳደርና ወይ መከላከያ አሳድሮ ብሎ ቁልቁል ስለሆነ ሄዷል። እና ልክ ሁለት ሶስት እርምጃ እንደተራመድኩ ኮዳ ከፊት ለፊቴ ኢሚግሬሽን አለ። ከዛ አካባቢ የሚመጡ እንትናቸው እንትን ቁም እያሉ ወሮ ሰለኔው ነኝ። አሁን ነኝም ብድግ ብድግ ብቻዬን ነኝ እግዚአብሔር ያሳይ።
በኋላ እንዴት ነው ምሮጠው እንግዲህ ከነሱ በላይ አርቦጥ ለሞክር በሚል እንደመራመድ ተከታትሎ ይመጡ የጥቁር አንበሳ ትምህርት ቤት ዋል አይደል ሊሴ ገበማ እሱም በሩ ቋ ቋ ቁኡታ ስለማልችል ወይ ቢቱ ቋ ቋ እያልኩን ስስል ምንድን ነው በሩም ሲልበት በላይ በኩል ነው በእንትኑ በአናት በኩል ጠመንጃ ይሁን ብቻ የሚያንቋቋው ነገር አለ ምንድን ነው ብሎምን ሲል እነሱም ብቻ ከላይም ወታደሮች መጡ አጋጣሚ እግዚአብሔር እኮ ነው በእውነት ከላይ ወታደሮች መጡና ምንድን ነው በቃ እዚህም እንትን ያሉትም ወደዛ ሮጡ ነኛም ተሻግረው ወደዛ ሮጡ እጅ ወደ ላይ አሉኝ ይኸው እንግዲህ እኔ በቃ ሌላ ምን እያሳሉ እኔ ብቻ ቀሩ እጅ ወደ ላይ አሉኝ ያው ፈታተሹ ምንድን ነው አሉኝ ኧረ እዚህ ችግር ተፈጥሮብኝ ነበር በጩኸት ነው እኔ ኡኡት አልችልም የእግዚአብሔር ነገር የጥላውን ገሰሰ ሽለላ ይህን አስታውሳለሁ ከጽጌ በአሁኑ ሰዓት ምን እየሰራ ነው ወደፊት ምን ለመስራት አስበሃል እስኪ እነሱን አውራኝ እንግዲህ እኔ ቅድም ነግሬያለሁ ይሄ አወድጀሻለሁ የሚለውን ካሴትና አንዳንድ ዘፈኖችን እነሱን አሰባስቤ አቅም በፈቀደ መጠን ለመስራት ነው ጥረቴ እንደገና ደግሞ ወደ ሙዚቃው ልመለስ በተረፈ የቲያትር መድረክ በጣም ይናፍቀኛል አጋጣሚ ሆኖ እየሰራው ነበር ማዘጋጃ ቤት ያው የባቡር ልማት ስላለ ተዘግቷል እኛ ቲያትር ቤት ምንም በጥረታ ቦታም በመድረክ እንደሚያሰሩኝ ነውና እየሰራውም ነበር አሁን ያው በዚህ ምክንያት ተቋርጧል እና የቲያትር የመድረክ ቲያትሮች ካጋጠሙኝ የትም ቦታ የመስራት ፍላጎት አለ ጻዊና ተዋናይ ጸጋይ ዘርፉ አሁንም የጥበብ ጥሟል ወጣለትም ጥበብናል ጠግቢያለው ጸጋዬ ዘውትር ካዛንቺስ ከመትገኘው ቤት ወጥቶ መድረክ ላይ ለመቆም ሁሌም እንደጓጓ ነው መድረክ ላይ እስኪቆም ድረስ ሁሌም የሚጓዝ ከያኔ